بدم بچاورده يوجد قدس جورجي አጥቢያ ራስዋን ቅድስት አርሴማ ባለቤቷን ደግሞ ቅዱስ ገብርኤል ነው በማለት ለሶስት አመታቶች የማጥመቅ ክርስትና የማንሳት ቅዳሴ በመቀደስ ኪዳን አደርሳሉ በማለት ስታወናብድና ስታጭበረብር የነበረች ሴትዮ ከሶስት አመት ልፋት በኋላ መፍትሄ ተገኘላት ይላል። ሙሉ ታሪኳ እንደዚህ ነው። ተናስለኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ? ስለደም በጫዋ ሴትዮ አርሴማናት የምትለውን ሙሉ ታሪክ ያገኘነው ከጌታነህ አስማረ ፌስቡክ ገጽ ላይ ነው። ስለዚህ በቅድሚያ እሱና መሰግናለን። ወደ ታሪኩ ለመለሳችሁ ተወልዳ ያደገችው በጎጃም ደምበጫ ወጀት ቀበሌ ሲሆን አባቷ አንቱ የተባሉ ካህን ነበሩ። ልጆች አፍርታለች። ከ3 አመታቶች በፊት ህመም ያጋጥማትና ወደ ጠበል ታመራለች። የሰፈራ ሰዎች ወደ አዲስ አበባ እንደሄደች ቢናገሩም ከራሷ አንደበት እንደተሰማው ደብረ ብርሃን ወደምትገኘው የአርሴማ ጸበል በማቅናት ስትጠመቅ እንደቆየች ትናገራለች። ከጸበል እንደተመለሰች ቅርቧ ወደሚገኝ ደብር እየሄደች ካህናቱን ዝም በሉ እኔ ነኝ ማስተምረው እኔ ነኝ መቀደሰው በማለት ተልኬን የመጣሁት ይያለች ታስቸግራቸው ጀመረ። በብዙ ጥረት ይህንን ባህሪዋን ሊያስተዋት ሞከሩ። ነገር ግን አልተሳካላቸውም። ብላብላ አቅራቢው ወደሚገኝ የቅዱስ ጊዮርጊስ ጸበል በማምራት በራሷ ፍቃድ ማጥመቅ ተጀምራለች። ይህ ሳይንሳት ካህናቱን አንዱን ቅዱስ አንዱን እርኩስ በማለት እርስ በርሳቸው እንዲከፋፈሉ ማድረግ ጀመረች። ይህ ድርጊቱ ያሳሰበው የወረዳው ቤተ ክህነት ሉክ በመላክ የጠበል ስፍራውን እንድትለቅ አድርጉ ልጆቿንም በመሰብሰብ እናታችሁን ከዚህ በኋላ ከድርጊቷ እንድትቆጠብ አሳስቧት በማለት መልእክት ያስተላልፋል። ያካባቢው ምዕመናን ወደ ጸበሉ ቦታ እንዳትመለስ በተራ መጠበቅ ይጀምራሉ ጸበሉን። በሚያሳዝን ሁኔታ ግን ልጆቿ ምንም ያህል የተማሩ ቢሆንም መረጃው እንደሚለው አንድ ሐኪምና አንድ ዳኛ ልጅ እንዳላት ይነገራል። እናታቸውን በመደገፍ ጭራሹኑ የሷ አገልጋይና ከዳሚ ሆነውት አረፉ ይላል ምንጮች። ከጠበል ስፍራው እንደተባረረችና መመለስ እንደማትችል ስታውቅ በመኖራ ቤቷ የቤተክርስቲያን ንዋያተ ቅድሳት በመጠቀም ማጥመቋን ተያያዘች። በማጥመቅ ብቻ ያልተገደበችው እቺ ሴት ብላብላ ልጆችን ማጥመቅ ጀምራ 4 የሚሆኑ ህፃናትን የክርስትና ጠመቃ ማድረጓን መረጃዎች ያመለክታሉ። ወረዳ ቤተ ክህነቱ በህግ እንድትጠየቅላቸው አቃቢ ህግንና ፖሊስን በደብዳቤ ቢጠይቁም አንዱ ህጉ አያስኬድም ሌላ ጊዜ ደግሞ ስራ በስቶብናል ጉዳዩን መመልከት አንችልም በማለት የህግ አካላቱ ለቤተ ክርስቲያኗ ጥያቄ መልስ ሳይሰጧት ቀሩ። ይህ ተግባሩ ያሳሰባቸውና የተገነዘቡ የፊት አበለኝ ካናትና የሀገር ሽማግሌዎች የጾለተው ሐሙስ ዕለት አዲ ዓለም ቅድስት ስላሴ በነበረው ጉባኤ ምክክር አድርገው ቀጠሮ በመያዝ 23 2012 የቷም ይገኙትን ንዋይተ ቅዱሳቱን ወደ ቤተክርስቲያን ሴትዮዋን ወደ ጸበል እንድትገባ ማድረግ ቻሉ። የዚህ ታሪክ ምንጫችን አቶ ጌታነህ አስማረ በመጨረሻ ለሴትዮዋ መያዝ መመስከን አለባቸው ያላችሁን ሰዎች እንደዚህ አስቀምጧቸዋል። ተጋድሎ ያደረጉትን የወረዳው ቅዱስ ጊዮርጊስ ካህናትና ውስን አባወራዎች ክብር ይገባቸዋል። የፊት በለኝ ካህናትና የሀገር ሽማግሌዎች አራቱ አለቃ በእውነት ያኮራሉ እድሜ ይስጣችሁ አባቶቼ ብሎ መርቋቸዋል። ከሁሉም በላይ የሴትዮዋ ታናሽ ወንድምና የቀበሌው ሊቀመንበር እጅግ የሚያኮራ ስራ ሰርተዋል ለዚህም ሊመሰገኑ ይገባል በማለት ጽሑፉን ያጠቃልላል። ፖሊስ ስለ እህተ ማሪያም ወይ ደሞ ትግስፍት አወቅ ዜግነት ማረጋገጫ ሰጥቷል እንዲሁም መግለጫ ሰጥቷል። እሱን ላንብብላችሁና ወደ ጎጃሞ እህተ ማሪያም እመለሳለሁ። እንደዚህ ይላል። ወይዘሮ ትግስት ፍታወቅ እንግሊዛዊት እንደሆነችና የኢትዮጵያ ዜግነት እንደሌላት በ1986 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ከኢትዮጵያ እንደወጣችና በ2007 ዓመተ ምህረት ከ21 ዓመት በኋላ ወደ ኢትዮጵያ እንደተመለሰች በ2008 ዓመተ ምህረት የኢትዮጵያ ሰንደቅ ዓላማን ላይ የሚገኘውን አርማ በመቅደድና በማቃጠል እንደዚሁም በ2009 ዓመተ ምህረት ወደ ቃሊቲ ማረሚያ ቤት በመሄድ ታራሚዎችን ላስፈታ እመቤታችን ማርያም ለካይ ነው የመጣሁት በማለት ታራሚዎችን በማነሳሳት በፈጸመችው ህገወጥ ተግባር በቁጥጥር ስር ውላ እንደነበር ከአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ያገኘነው መረጃ ያመለክታል ይላል ፖሊስ። ስለዚህ ይሄ መታሰሯ የመጀመሪያ አይደለም። ከዚህም በፊት እምዬ ማርያም ለካይ ነው በማለት እስር ቤት ሄዳለች። እንግዲህ እምዬ ማርያም እስር ቤት ለምን እንደምትልካት አላቀም። ያው ለምን ሌላ ቦታ እንደማትልካት አላቀም። ብዙ ጊዜ እስር ቤት ሂዳ እስር ቤት ላይ የሚፈጠረው ሁካታ አገርን እንዳይረጋጋ ስለሚያደርግ ነው ይሄን ነገር የምትመርጠው። ይሄም ባለፈው እንዳልኳችሁ ልጅቷ ከሃይማኖት መሪ ይልቅ ወደ ስለላው ሀገርን ወደ ማበጣበጡ አላማ በደንብ እንዳዘነበለች ከሚያሳዩ ምልክቶች አንዱ ነው ብዬ ነው ማምነው። ሌላ ብዙ ቦታ ላይ መሄድና መላክ ትችላለች እሷ እንደምትከባጥረው። ነገር ግን መርጣ እስር ቤት መሄዷ በራሱ ችግር እንዲፈጠር ስለምትፈልግ ነው። ለማንኛውም ፖሊስ አለቀቃትም የሚለቃትም አልመሰለኝም። እየተከታተልን ደግሞ ስለሷ ፍርዷን ሁሉ ነገሩን እናቀርብላችኋለን። አሁን ወደ ጎጃሟ እህተ ማርያም ለመልሳችሁ። እብደቱ ቀጥሏል በጣም በሚገርማችሁ ሁኔታ። ትላንትና የአምቦዋን ትግስት አብራ ጉዳይ ስንሰራላችሁ መመጨረሻ ካስተዋሳችሁ ይሄ ነገር ይቀጥላል። እህተ ማርያም ወይ ደሞ ትግስት አብራ ጀማነሽም የመጨረሻዎቹ አይሆኑም ከዚህም በኋላ ይቀጥላሉ ባልኩት መሰረት ይሄው ይሄ ደሞ ጭራሹኑ የባሰበት ከተላላኪነት ወደ ነኝ ወደ ማለት መሄድ። ሴትዮዋ ብለው ራሳቸውን ቅድስት አርሴማ አድርገው ባላቸውን ደሞ ቅዱስ ገብርኤል ያደረጉት። ስለዚህ ግራየም ያጋባ ጊዜ ነው። ድፍረቱ ንቀቱ በጣም የከረረ መጥቷል። በእህተ ማርያም የጀመረው ጉዳይ አሁን ደግሞ ወደ ጎጃም ወስዶን አርሴማ ነኝ ባይና በጣም በሚገርማችሁ ሁኔታ ደግሞ ባላቸውን ቅዱስ ገብርኤል አድርገው ሾመው ለ3 አመት ሙሉ ህብረተሰቡን ሲያጭበረብሩ የነበሩ ሴትዮ አልታሰሩም ወደ ጸበል ነው ሄዱት። ለማንኛውም ምን ያደርጋሉ ከዚህ በኋላ የሚሉን አብረን እንመለከታለን። ይሁን ከነዛ አይነት አጭበርባሪ ሰዎች ራሳችንን እንጠብቅ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን በተለያዩ እምነቶች እንደዚህ አይነት ነገሮች እንደዚህ አይነት መዳፈሮች እየታዩ እየተስተዋሉ ስለሆኑ ራሳችንን እንድንጠብቅ ነው የምንለው። ሀገሪቱ በወፈፊዎች ቀን በቀን እየተሞላች መጣለች እና ከነዚህ አይነት ወፈፍ አውቃለሁ ባዮች ራሳችንንና ጓደኞቻችንን ቤተሰቦቻችንን እናደን ነው የምንላችሁ። እንግዲህ በመጨረሻ እንግዲህ እቺን 2 ቀን ይሄ ወረርሽኝ ትንሽ ጠንከር ያለ መጥቷል። ትላንትና 4 ሰው ተይዞ ነበር። ዛሬ ደግሞ 5 ሰው ተይዟል። በጠቅላላው በ2 ቀን 9 ሰው ሆኗል ማለት ነው። 45 ሰው ብቻ ነው ባውን ሰዓት በመለይቶ ማቆያ ያለው። የቀሩት በጠቅላላ በሽታውን ዝም በየሰገነዘበው ከሌላ ሀገሮች ጋርም ሳነጻጽረው እኛ ሀገር ካለው ከተፈራው አንፃር ብዙም አልሄደም እንደው ምንም አልሆነም ማለት እንችላለን። ነገር ግን እንደዚህ ባለመሆኑ በጣም አዘናክቶናል። ብዙ ሰው ተዘናክቷል እንደመጀመሪያው አይደለም እየተጠነቀቀን ያለ ነው። ይሄ መዘናጋት ደግሞ ወደ ሌላ ነገር እንዳይወስደን ነው የምንለው። በሽታው ምን አይነት በሽታ ነው ዝም ብሎ ይስፋፋና የሆነ ጊዜ ነው የሚገለጸውና መዘናጋቱን በተቻለን መጠን ብንቀንስ አሪፍ ነው። ለምን በጣም መዘናጋቶች ያየው ስለሆነ እንደመጀመሪያው አይደለንም። ስለዚህ ሁሉም የጤና ባለሙያዎች የሚሉትን ከሰማን በቀላሉ ይሄንን በሽታ እንረተዋለን። ሼር በማድረግ ላይክ በማድረግ ላልሰማሰሙ አዲስ አውቶች ነን ስካውን ድረስ ላዳመጣችሁን ለምትሰጡን ደሞ ገንቢ እንደዚሁ ማንዳንዴ አርጩም የሆነ ስድብ እናመሰግናለን ያው ለእናንተ ነው ምንሰራው የምንለፋው አንዳንዴ እንሳሳታለን ያው ሰዎች ነንና የሚቀርቡት መረጃዎች አንዳንዴ ያሳስታሉ በዛን ጊዜ ያው ያስፈልገናል እናንተም በደንብ አድርጋችሁ እየሰጣችሁ ነው ለማንኛውም እናመሰግናለን ግዚያችሁ ሰጣችሁ ስላዳመጣችሁን ተናይስትልኝ በእያላችሁበት ሰላም ሁኑልኝ